وأما فعلم فهي في قيادة الرداء. لا إله إلا الله. وبارك عليك الله سلام مسلما وعليك ለመላው የእስልምና እምነት ተከታዮች እንኳን የመውሊድ በዓል በሰላም አደረሳችሁ እንላለን። ከቤንሻንጉል ጉሙዝ ሚዲያ ይህንን የመውሊድ በዓል ለማክበር መንጌ ወረዳ ተገኝተናል። በዚህ በመንጌ ወረዳ መንጌ ከተማ በአቡ ሁረይራ መስጂድ ልዩ የመውሊድ በዓል ዝግጅት ተዘጋጅቷል። እኛም ይህንን ፕሮግራም ወደ እናንተ ለማድረስ ነው እዚህ የተገኘነው። አዳራችንም እዚሁ ነው። የነበረውን ሙሉ ዝግጅት ወደ እናንተ እናደርሳለን። ቆይታችሁን ከቤንሻንጉል ጉሙዝ ሚዲያ ጋር እንታደርጉ እንጋብዛለን። الله الله محمد رسول الله محمد من الغرق المرمل مني وليس لي الله لا الله الله الى غير بئر الخضر اطهى مرمدا. በዚህ የመውሊድ በዓል ላይ ከወረዳው የሁሉም ቀበሌዎች ተውጣጡ የእስልምና እምነት ተከታዮችም ተገኝተዋል። በዚህ የበዓል ላይ የተገኙ የሃይማኖት ተከታዮችም የነብዩ መሐመድን የመውሊድ በዓል ስናከብር የሳቸውን አስተምሮ በመከተል ስነ ምግባራቸውን እንዱ በማክበርም እንደሆነ ነው የተናገሩት። የመውሊድ የነብያችን መሐመድ ወልደቱ ቀን ربيع 12 ربيع الاول የተወለደ በደቀን ነው። ለዚህ ይሄ ነቢያችን ረኡፍ ነው። ለህዝብ ረሃሬ አለ። የህዝብ ሃይማኖት ያስተብረው እሱ ነው። በዚህ ምክንያት በኢየአመቱ በረቢዕ አልአወል 12 እናከብራለን። የምናከብረው ደስታችን፣ ፍቅራችን፣ መሀባችን ሁላችን አንድ ሆነን እንዘክራለን። ይሄን ቢያክን እንደዚህ ይሄ የተወለደበት ቀን እሱ ለእኛ ረህማ ስለወረደበት አላህ ስለላከብን ረህማ ነው። ስለዚህ ሙሊዱ የነቢያችን የተወለደበት ቀን ረህማት ነው። ስለዚህ እናከብራለን። በዚህ ምክንያት ነው ይሄ ሙሊድ እንቀራለን፣ እንጫወታለን፣ እንፈካከራለን። እነ ምግብ ካለ እንበላለን። ምስኪኖ ካሉ እና ጣም እንሰጣለን። የቲሞች የእግር ሸማግሎች የጎደሎ የአገር ጉዳተኞች ያው እናስበላለን፣ እናስጠጣለን፣ እንፈቅራለን። ከልጆቻችን ያው እንደምታዩ ሁሉ እዚህ የቀምጠው ያው ለዚህ ሃይማኖት ክብር ማክበር አለብን። በተለይ በመሐመድ በኩል ይህ ሃይማኖት መሐመድ እንደተወለደ ይህ በዚህ መሐመድ ስም እሱ ነው የእስላም ሃይማኖት። ለዚህ ነው የምናከብረው። መውሊድ እየተከበረ ነው። 1498ኛው መውሊድ ማለት ምን ማለት ነው? እንዴት ነው የሚከበረው? አይ መውሊድ የምንገብረው ያው የነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የተወለደበት ቀን ያው አሁን ያው ነው እኔ የምናከብረው። እንደዛው ነው። ይሄ ነው አንተ መሻይ ሆጅ ነው ውርስ ማለት ነው ያለው። ያው ከኛ ጋር ተወርዘናል። ያው ይሄ ነው የምናገብረው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ነቢይ ለኡማ ካን ነቢዩ ለኡማ ወነቢይ ሙንዚር ነቢይ አርሰሎ አለኡመት ኡመተ ነቢይ ሰለላሁ ዐለይሂ ወሰለም። ሙዕጂዛቱ በጣም ትልቅ ነው። እንዴት ነበር ያው እንደፈጠረው ያው የእስላም እንትን ጉዳዩ ማለት ያው ነው የተከበረው። ኢንሻአላህ በአንድ ጊዜ ወይም በአስራ ሁለት እንትን ማለት ያው ቆይቶ ማለት ያው ወደ እስላም ሁሉም ሰው የገባው እና እናቱ የተወለደበት ያው ጊዜው ነው ይሄ የምንሰራለው እንትን ይሄ በዓል ማለት ነው። በቃ ይሄ መውሊድ ነቢዩ ሰለላሁ ዐለይሂ ወሰለም ያገበረ እንድናገብር ያደረገ ምንድን ነው? ይሄ በቃ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የድውልድን ሰመን ነው። ይሄ ወር ሲወጣ
ስግግድ እናርጋለን ነው ስግግድ ምን አርጋ ይሄ ከመጀመሪያ ጀምሮና በቃ ይሄ የመጨረሻ መልእክት ለሙስሊሞች መልእክት ያሳልፈ ያለው ያለ ነቢያችን መሐመድ ሰለላሁ ዐለይሂ ወሰለም የተወለደበት ቀን ለናገብር ይገባና ነው ይሄ በቃ ከትውልድ ወደ ትውልድ እንዲተላለፍን ለሳኖ ትምርድ የምንሰጠው ለሳኖ ቢሱሲ ግድ የምናደርገው በሲ ወራድ ማለት ነው የረሱላችን ሰለላሁ ዐለይሂ ወሰለም መውሊድ በመጀመሪያው ጊዜ መላእካ ሁሉ مخلوق يعني ዝግጅት አደረጉት ለመውሊዱ كزام كلهم مخلوق انسان كان ويم ليله مخلوق زجيت ارغودنا بقى دس علاچونا بزام ياو بترو انيان دمو ياو رسولاچين صلى الله عليه وسلم ياو اهدين ايه برسولاچين صلى الله عليه وسلم يمتا سلازيم بمولدو جيزه انيام كوكوت بتام مزغاجتنو كزام ياو انديت نو كرسولاچين صلى الله عليه وسلم تكتله اند نبره ويم اسمسلو اندي نارغو اندي نستمر لجوج ويم اراساچين اندي نبقى بوسته تجديد مبال نارغا الله انا مؤمني ومن من دافد رباقي خلي انا ابن الذي قد قال حقا انا موقي وداد يومن عمامي ومن غلبي 1498 የነብዩ መሐመድ የመውሊድ በዓል በመንጌ ወረዳ በመስጂድል አቡ ሁረይራ የተከበረ ይገኛል። የተከበራችሁ ተመልካቾቻችን በዚህ የመውሊድ በዓል ላይ በርካታ የእስልምና እምነት ተከታዮች ተገኝተው የነብዩ መሐመድን የህይወት ታሪካቸውንና እንዲሁም በህይወት በቆዩባቸው ዘመናት የሰሩትን ስራዎች ስለ ስነ ምግባራቸው በሃይማኖታዊ ቶፒቱን በጠበቀ መልኩ ለመእመኑ ያቀረቡ ይገኛሉ። جميع العارف نور عبابي إلي عمداد القاسات مالي أنا خدما إذا قاموا جميعهم بصوفا وضاهيهم وعلى ما ترالي فأنا أغمات المناسة مجريتا ملكاتو تشاتشن عندما تكتاتلوت بعربانيا نبيو محمدين ታሪክ በተመለከተ የቀረበ ይገኛል። ይህንን ታሪክ የሚቀርበው ምን ይመስላል የሚለውን ደግሞ በአማርኛ ሼህ አብዱራህማን አቡድ ይተረጉሙልናል ማለት ነው። አሁንም ቆታችሁን ከኛ ጋር ተርጉሙን ጋብዛል። ነብያችን ሰለላሁ ዐለይሂ ወሰለም ሲነግባሩ በጣም በቃ አላህ ተናግሮታል በቁርአን وانك لعلى خلق عظيم ነብያችን ሰለላሁ ዐለይሂ ወሰለም አዛኝ ነበር ለልጆች ለምስት ለወንድሞች ለአገር ለሁሉም ሩህማ አበይነሁም ነብያችን ሰለላሁ ዐለይሂ ወሰለም حتى እስላም ያልገባ ረሂም ነበር حتى በእስላም ያልገባም በቃ በጥሩ መናገር በጥሩ መጥራት ለእስላም በቃ አኽላቃቹ ለሙስሊሞች ሳይሆን ለሁሉም እስላም ያልሆነ አኽላቁ በጣም ኡስወቱን ሐሰና ነው والله تبارك وتعالى مدحه في القران الكريم وقال انك لعلى خلق عظيم كزيم ياو تكتلن دمو انيا اخلاقاتين انديد نو انيا لليجوچاچين انديد نازناله بتمرت بكل بتوجيه بكل بتعامل اغراچين انديد لمازن እንዴ ነውኛም በቃ ያው ለወንድማማቾችን ያው እንዴት ማዘን እንትና እንዴት ነውኛም እኛ የት ነው ከረሱላችን ሰለላሁ ዐለይሂ ወሰለም اخلاق በእኛ اخلاق የት ነውኛም ረሱላችን ሰለላሁ ዐለይሂ ወሰለም በትክክል ተከትለን ወይም እኛ ከመንገድ ወጣን ነው በቃ ያው ሰው በመሐሰባ ነፍሰሁ يحاسب نفسه هو بذلك ان شاء الله محمد رسول الله محمد لا اله الا الله لا اله الا الله محمد رسول الله محمد لا اله الا الله
النبي محمد يا مولد بقال بمنجة وردا بأبو هريرة مسجد ليلي تملو يا نبي محمدين هو تاريخ عندهم حادثات شون سينجرنو يا دراو أهون كنا جابوالا دك مونغري خس أنا توش نشدا أكربوال سون نشدا ورين نانت نادر سال. እነዚህ ታዳጊዎች ያቀረቡት ነሽዳ ምንድነው ታዳጊዎቹስ ሃይማኖታዊ ትምህርታቸው እንዴት ነው የሚለውን ነገር ከኡስታዞቻቸው ጋር ነው ቆይታ የምናደርገው ተመልካቾቻችን ጀዲለጉ አወሊ በደው በልቁርአን ወባድማ በብዳ ማረ በልቁርአን አው በደው በልሐዲስ እህ ህፃናት በቃ ቁርአን ነው የጀመሩት ቁርአን የጀመሩት አሁን በቃ በሲ አመድ ነው 6 ወር ሆኗል ቁርአን ከተጀመሩ القرآن كده جمره بحالا بقى لجوج القرآن يميخون بقى ماتيريالوج آساك جدينا جلابي آلة تنا لقوفي آلة بقى نسوم آساك جدينا لبالو مالتونا لبالو سننا ساكاج نسوم نگروج تنشي يقربين بقى لسي مولد نبي محمد صلى الله عليه وسلم ياو يميل لبس تيشرتوج عالو نسوم بكا دي سكاج بكا بير أو ثيرا بيرو كاواتان بوهلا ساي متعلن كار إسكاهون ياو سدستينيا وراشينو هي موليت كده جمبر هي جمبر نبدي مغنيات من دينو كا وراشو جيني أغني ناچو بكا وده حالان داي كربن بكا وده دول دول دميت عالف سلوانة هي نو لسير هي مورد وهي هي قران ديجوچين دي لسير مورد بقاله دسگاجه بقى حديث نو حديث بوالا ياو نو نشيدين دسگايتو لسير بقال ديكبر مالترو لسير دوجين ميخورنا بقال وندوج راساچو براساچو مياقربو اسگايدين انو سبت امد ني استمراجو كزام ديجوچين حديثنا قران نا نشيطان ومستمراجو كزام النسون اللي جوا كده ميا يستمراجو أهونو يقرو سيل سلاتنو سلات ثمو كده ميا كنا سات سكت يوني شرط الله شرطو أسرع سوسنو عندنا هو أسرع مت أمد كالتوم الله كتيدا يهون لكن أهونو مبتونو كا سبتنا سمين ساتان أسر أسرع مت كم الله كتيدا يهون لال عندنا هو كزام إسلامنا انتقبا بقى جديدة هون الله سراتو عندنا كزام بوالا إيه شرطو أسرع سوس شرط كم الله بوالا عندنا سلادي كبالنا جديدة هون الله We'll be right back.
የመንጌ ወረዳ ዋና አስተዳዳሪ አቶ ኢብራሂም መንሱር የመንጌ ወረዳ የበርካታ ሃይማኖቶች እንዲሁም በሄር በረሰቦች መገኛ መሆኑን ነው የተናገሩት። በዚህም እንግዲህ በመንጌ ወረዳ የሚገኙ የተለያዩ የማህበረሰብ ክሎች ሃይማኖታዊ በዓላቸውን በነጻነት ያከበሩ እንደሆነም ገልጸውልናል። የነብዩ መሐመድ የመውሊድ በዓልንም ስናከብር እንግዲህ የተቸገሩ በመርዳትን ያለን በማካፈል እንደሆነ የገለጹት አቶ ኢብራሂም መንሱር ሃይማኖት አንድነት ከሌለ ዋጋ የለውም። ስለዚህ መከፋፈል ሌሎች አጀንዳ ያላቸው ሴራ ያላቸው ሰዎች አሉ። እነዚህም ሴራቸው ማክሸፍ ያስፈልጋል ማለት ነው። ሌላ አጀንዳ ኑሮ መጥቶ ይሄ እንደዚህ ነው ሙስሊም ውስጥ ማከፋፈል የሚፈልጋል፣ ሙስሊም ከሙስሊሙ ማከፋፈል ይፈልጋል፣ ከሙስሊሙ ሙስሊሙ ማከፋፈል ፈልጎ አሁንም እንደገና ሙስሊሙ ከክርስቲያን ጋር ማጋጨት ይፈልጋል፣ ከኦርቶዶክስ ሃይማኖት ጋር ማጋጨት ይፈልጋል። ይሄ ትርጉም የለውም። ኢትዮጵያ ውስጥ ብዙ ሃይማኖቶች አሉ፣ ብዙ የብሔር ብሔረሰቦች አሉ። መቻቻል አንድነት በፍቅር መኖር ሲችል ነው። በእኛ ቁርአን ውስጥ በእኛ ሀዲስ ውስጥ ያስቀምጣል እና ሐለቅና ሹዑበን ወቀባኢለን ተዓረፉን ይላል። እኛ ሃይማኖትን የተለያየ ሃይማኖት የፈጠር ነው፣ የተለያየ ህዝብን የፈጠር ነው፣ የተለያየ ጎሳን የፈጠር ነው። እንዲተዋወቅ እንጂ እንዲጣላ አይደለም፣ እንዲፈቃቅርና በአንድ እንዲኖር እንጂ እንዲከፋፈሉ አይደለም ብሎ አስቀምጧል። ስለዚህ በእኛ ሙስሊም በእኛ እስልምና ዘንድ ይሄ ብሔሩ ይሄ ነው፣ ይሄ ጎሳው ይሄ ነው፣ ይሄ ሃይማኖቱ ይሄ ነው ሳይል አጠቃላይ ህዝቡም በአንድ አይን ማየት የሚችል እስላም መፍጠር ያስፈልጋል ማለት ነው። ስለዚህ ይሄን በደንብ እዚህ ያለው የህዝቡ ሙስሊሙ መያዝ አለባቸው የሚለው ነገር በደንብ እንትን ማድረግ ያስፈልጋል። መንጌ ወረዳ ውስጥ በጣም ያው ትንሹ ቤኒሻንጉል ማለት ይቻላል ትንሹ ኢትዮጵያ ናት መንጌ። በጣም ብዙ የተለያየ ብሔር ብሔረሰቦች የሚኖሩበት ከተማ ናት። ስለዚህ የነዚህም ሃይማኖት እያከበር የኛ ሃይማኖትን ደግሞ ያከብራሉ ማለት ነው። የነሱን ብሔር እያከበር የኛ ብሔር ማክበር ይችላሉ ማለት ነው። ስለዚህ ይሄን በደንብ የሙስሊም ህዝቡ መያዝ አለበት የሚለው ነገር ላይ በደንብ እንትን ማድረግ አለበት። ትልቁ ነገር ግን የአሁኑ ሃይማኖት ሳይሆን ማየት ያለብን የቀጣዩ እንዴት ሊዘልቅ ይችላል የሚለው ነገር ያለው ትውልድ መያዝ ካልቻለ ያለው ትውልድ ላለው ትውልድ ማስተላለፍ ካልቻለ የኛ ልፋት ከንቱ ነው ማለት ነው የሚለው መልእክት ነው ለማስተላለፍ የፈለኩት። በድጋሚ ለአጠቃላይ የህዝበ ሙስሊሙ እንኳን አደረሳችሁ ለማለት እፈልጋለሁ። በዓሉ የሰላም እንዲሆንላቸው፣ የፍቅርና የአንድነት የመተሳሰብ እንዲሆንላቸው ትልቅ ምኞቴ ነው። አመሰግናለሁ። ፈስሩፍ አና ሸረ ዒባድክ ወጅዐልና ፊ ሕፍዝ ዒናያትክ ወሱራዲቃት ሕፍዝክ ወጁድ ዐለይና ቢኸይር ሚንከ ያ አርሐመ ራሒሚን አሚን። اللهم صل وسلم وبارك على سيدنا محمد صلى الله عليه وسلم تنجينا بها من جميع الأهوال والآفات آمين. وتقضي لنا بها جميع الحاجات آمين. طهرنا بها من جميع السيئات آمين. ترفعنا بها عندك على الدرجات آمين. تبلغنا بها عندك أقصى الغايات آمين. في جميع الخيرات آمين. في الحياة الدنيا وبعد الممات آمين. اللهم يا ربي بك نستنصر فانصرنا آمين. وإياك نسأل فلا تخيبنا آمين. وإليك نلجأ فلا تطردنا آمين. وعليك نتوكل فاجعلنا لديك من المقربين آمين. إلهنا هذا حالنا لا يخفى عليك آمين. وهذا ضعفنا ظاهر بين يديك آمين. فعملنا بالإحسان إذا الفضل منك وإليك آمين. واختم لنا بخاتم السعادة أجمعين آمين. اللهم يا ربي أقض الدين عنا وعن المدينين آمين. يا ربي فك أسرنا وأسر المعسورين آمين. يا ربي حسن خلاصنا وخلاص المسجونين آمين. يا ربي وسع علينا وعلى عبادك المغلين آمين. يا ربي تب علينا وعلى العصاة والمذنبين آمين. من أمة سيدنا محمد أجمعين اللهم يا ربي أجعل خير زماننا آخرة آمين. خير أعمالنا خواتمة آمين. خير أيامنا يوم نلقاك فيه آمين. أرفع اللهم بغتك آمين. وغضبك عنا آمين. ولا تسلط علينا بذنوبنا من لا يخافك آمين. ولا يرحمنا يا أرحم الراحمين آمين. اللهم يا ربي البيت العتيق آمين. أخرجنا من حلق الضيق آمين. إلى سعة الطريق آمين. برحمة وفرج من عندك قريب آمين. وثيق آمين. يا رب أكشف عنا كل شدة وضيق آمين. وقفنا من السوء والأذى ما نطيق وما لا نطيق آمين. صلى الله ربي وسلم وبارك على سيدنا محمد وعلى آله وصحبه وسلم. سبحان ربك رب العزة عما يصفون وسلام على المرسلين. الحمد لله رب العالمين. من لي يقول لي وأما فعلا في قيادة الرداء لا إله إلا الله لا إله إلا الله دارا غالي دالله سلام.